ከተጀመረ ሶስት ዓመታት የሆነው የከተሞች ልማታዊ ሴፍትኔት ፕሮግራም በጎንደር ከተማ በተለያዩ ዘርፎች ተግባራዊ የሆነ ነው። የኢኮኖሚ አቅማቸው ደካማ የሆኑ ሰዎች በዚህ ፕሮግራም ተጠቃሚ መሆን ጀምረዋል። ወደ 23 ሺህ በላይ ተጠቃሚዎች አለ እና አሁን ሴፍትኔት ሁለት ነገር ይዞ ነው የገባው። አንደኛ የቀጥታ ድጋፍ ተጠቃሚዎች ነው፣ አንደኛው የአካባቢ ልማት ተጠቃሚ ነው። ሁለት ነገር ነው ያለ። የቀጥታ ድጋፍ ተጠቃሚ ማለት ጧሪ ደጋፊ የሌላቸው አረጋውያን፣ አካል ጉዳተኞችን ያቀፈ ነው። አካባቢ ልማት ደግሞ መስራት እየቻሉ ግን አቅም የሌላቸው፣ መስራት አቅም እያላቸው በአንድም በሌላም የገንዘብ ችግር አጋጥሟቸው ልመና ላይ ያሉ አሁን ወደኛ ከገቡ በኋላ ግን አምስት ፖምፖናትን ይዘው ወደ ስራ የገቡበታል። መደበኛ ህይወትን ለመምራት ይቸገሩ የነበሩ የጎንደር ከተማ ነዋሪዎች በከተማ ሴፍቲኔት ፕሮግራም ታቅፎ በቀጥታ ድጋፍና በተግባር እየተሳተፉ ከትናንት ችግራቸው መውጣት እንደጀመሩ ነው የሚገልጹት። ሴፍቲኔት በጣም ለእኔ ነፍስ አድን ነው ምለው። ያው ከግለሰብ ቤት ነኝ ያለው፣ ምንም ነገር አልነበረኝም፣ ልጆች አሉኝ። ከዛ ሴፍቲኔት ስሜ ወጣልኝ። ከዛ በኋላ ስራ ጀመርኩ። ይህ ሴፍቲኔት መጥቶ ስራ ጀመርን። የምፈልገውን ስራ 15 ኪሎ ጤፍ ገዝቼ በታች በደሞዜ እስች ምስች ማርጌ ስል አሁን 150 300 ኪሎ እገዛለሁ። ያንን ያረኩ ደግሞ ቁብ የገባው ሴፍቲኔት በመግባቴ ግን ከዚያም እያረኩኝ ያው ቤቴን አስተዳድራለሁ። ይኸው የምታያቸው ከብቶችንም ፍየሎችንም ምናምን እያረባሁኝ ነው። ከደሞዜን እያጠራቀምኩ የሶስት የአራት ወር እያረኩ በግ ስገዛ ነበረ። ኋላም ጋራንቱ ሲለቀቅልኝ ያው ገዛሁ። በደንብ እየሰራው ነው ያለሁ። አሁንም ሁሎች ስድስት እናት አላቸው፣ ስድስት ልጆች አላቸው። አሁን ስድስቶች እናትም እስከ ሰኔ ሁሎችም ይወልዳሉ። በከተማ ጽዳት፣ በአካባቢ ጥበቃና በከተማ ግብርና ዘርፍ የሚሳተፉ ተጠቃሚዎቹ አማራጭ መለወጫ መንገድን አይተዋልና ለተሻለ ነገር ለመስራት እቅድ አላቸው። በቃ እኔ አድጌ ሌላ ነገር ደርሼ ለልጆች ነገ እኔ አላፊ ነኝ። በመጣው እድል ተጠቅሜ ለሚቀጥለው ለልጆች አርያ ሁኜ ነው መገኘት ያለብኝ። እኔ ባልፍም ደግሞ ለልጆች የሆነ ነገር ጥዬ ነው ማለፍ ያለብኝ ብዬ ነው ማስበው እኔ ማለት ነው። እና እኔ በጣም ደስ ብሎኝ ነው የሚኖረው። የቁጠባ ባህላቸው እየተሻሻለ መምጣቱ ነው የሚናገሩት የፕሮግራሙ ተጠቃሚዎቹ። የኢኮኖሚ አቅማቸውም እየተጠናከረ ስለመምጣቱ ነው የሚገልጹት። ቁብ ስጥለኝ ሲደርሰኝ አምስት ወር 5000 ብር ጣልኩ። ያችን 5000 ብር ይዤ ሸክላ ጀመርኩ። ከዛ በኋላ ያችንም እየሰራው ቁቤ ጠላለሁ። ከዛው ቆጠባዬም እንዳለ ሆኖ ቁቤ ጠላለሁ፣ ሌላ ተጨማሪ ስራ እሰራለሁ። ይኸው ቆጥቡ፣ የያዛችን ገንዘብ አታባክኑ እያሉ ስለሚያስተምሩን አሁን ከዚያ ግን የተነሳ ይኸው እቁብ እየጠጣ ምን እያልኩኝ ይኸው እነዚህ የያዝካቸው ገንዘቦች ያው የመጣችሁት ብርም ተጨምሬ ሽላማ ላርሷ 45 የተገዛች ናትች 45 የተገዛች እነሱ የሰጡና 26750 ብር የሰጡና ይኸው እነዚህ ፍየሎች 5 ራሳቸው አሉ፣ ጥጃ አለች። ይኸው እንግዲህ ከብቶችም እያያቸው ነው። ትናንት እጃቸውን አጣጥፎ የተቀመጡ ሰዎች ዛሬ በሌላ ህይወት መንገድ መገለጥ ጀምረዋል። የጎንደር ከተማ አስተዳደር ምግብ ዋስትና ሴፍቲኔት ጽህፈት ቤት ለፕሮግራሙ መሳካት ጥረት ያደርጋል። እንደኛ ትኩረት የምናደርገው የአካባቢ ልማት ዘርፍ የተሰማሩትን ነው። እነዚህ አካባቢ ልማት ተጠቃሚዎች በሚቆዩባቸው 3 ዓመታት ውስጥ የህይወት ክህሎት ስልጠና፣ የምክር አገልግሎት እና የፋይናንስ ድጋፍ ያገኛሉ። በዚህ ተነስተው ከነበሩበት ኑሮ የተሻለ ኑሮ እንዲኖሩ ምክር ድጋፍ ትልቅ አስተዋጽኦ ያደርጋል። በምክር ድጋፉ ባገኙ ስልጠና ደግሞ እንዲነሱ የግራንት ክፍያ ይሰጣቸዋል። በዛ ተነስተው አዋጭ የሆነ ንግድ እቅድ ተዘጋጅቶላቸው ወደ ስራ እንዲገቡ ይደረጋል ማለት ነው። ባለፉት 3 ዓመታት በዚህ ፕሮግራም ከ23000 በላይ ሰዎች ተጠቃሚ መሆናቸው የተነገረ ሲሆን በቀጣይም በዘርፉ ውጤታማ ስራ ለማከናወን የተጀመሩ ጥረቶች ይበልጥ ተጠናክረው እንደሚቀጥሉ ተመላክቷል። አሁን የመለወጥ መነሻ ነው እንጂ እስከ መጨረሻ ልተው አይታ አልቀድም ያለችውም እኔ የምፈልገው ከዚህ በላይ ተለውጬ እንድታዩኝ ነው። ስለዚህ እኛ እርሾን የሆነ ሴፍቲኔት እርሾ ነው። ስለዚህ በዚህ እርሾ ደግሞ ቦክቶ የራሳቸውን ውጤት እንዲያመጡ እንፈልጋለንና አሁን በጀምሩ ጥሩ እንቅስቃሴ ያለበት ሂደት ነው ያለና